ሙያ የሙያ ችሎታና የሙያ ስነ ምግባር የሚባሉ ነገሮች ምንድናቸው የሚሉትን ዛሬ ትኩረት ሰተን ባጭሩ ለመተንተን እንሞክራለን። አብርሃም ነኝ። ለመጀመሪያ ጊዜ ወደዚህ መማሪያ ኤሌክትሮኒክስ ክላስ የመጣችሁ ስለዚህ ሙያ ማለት ምን ማለት ነው? ሙያ ስንል ምንድነው የሚለውን በደንብ በዲፊኒሽን ማስቀመጥ ተገቢ ነው። ሙያ የራሱ የሆነ ልዩ እውቀትንና ችሎታን የሚጠይቅ የሥራ አይነት ነው። ሙያ ምንድነው የራሱ የሆነ ኦኬ የራሱ የሆነ የሆነ ልዩ ምክንያቱም በርካቶች ስላሉ ማለት ነው ልዩ እውቀትንና ችሎታን ኦኬ የሚጠይቅ የሥራ አይነት ነው። የሥራ አይነት ነው። ለምሳሌ ብንመለከት ለምሳሌ ግብርና መውሰድ እንችላለን። ኦኬ ጋዜጠኝነት ኦኬ ጋዜጠኝነት አንድ ሙያ ነው። እንዲሁም ደግሞ መምህርነት መውሰድ እንችላለን። ኦኬ አንድ ሙያ ነው። ዳኝነት መውሰድ እንችላለን። ህክምና መውሰድ እንችላለን። እነዚህ በሙሉ ምኖች ናቸው? ሙያዎች ናቸው። ስለዚህ የራሱ የሆነ ልዩ እውቀትና ችሎታን የሚጠይቅ የሥራ አይነት ነው። ግብርና የራሱ የሆነ ልዩ እውቀትና ችሎታ ይጠይቃል። ጋዜጠኝነት የራሱ የሆነ ልዩ እውቀትና ችሎታ ይጠይቃል። መምህርነትም የራሱ የሆነ ልዩ እውቀትና ችሎታ ይጠይቃል። ዳኝነትም እንደዛው። ስለዚህ ሙያ የራሱ የሆነ ልዩ እውቀትና ችሎታን የሚጠይቅ የሥራ አይነት ነው። ኦኬ የሙያ ችሎታስ ምንድን ነው? የሙያ ችሎታ ኦልራይት ሶ የሙያ ችሎታ ማለት በአንድ ሥራ ላይ ለመሰማራት የሚያስችልና ስለዚያ ሥራ እውቀትና ችሎታን የሚያካትት ነው። ኦኬ በአንድ ሥራ ላይ ኦኬ ለመስራት የሚያስችልና የሚያስችልና ስለዚያ ሥራ እውቀትና ችሎታን የሚያካትት ነው። ኦኬ ስለዚያ ሥራ እውቀትና ችሎታን የሚያካትት ነው። ኦኬ ይሄ ምን ይባላል? የሙያ ችሎታ ይባላል። ለምሳሌ የጋዜጠኝነት የሙያ ችሎታ አለ። ኦኬ የግብርና የሙያ ችሎታ አለ። የዳኝነት የሙያ ችሎታ አለ። ለምን? በዛ ሙያ ላይ ኦኬ ለመስራት የሚያስችልና ስለዚያ ሥራ እውቀትና ችሎታን የሚያካትት ስለሆነ ማለት ነው። ሌላው ደግሞ የሚነሳው እንግዲህ ከሙያ ችሎታ ቀጥሎ የሚነሳው የሙያ ስነ ምግባር የሚባለው ነው። የሙያ ስነ ምግባር ማለት ምን ማለት ነው? አንድ ሙያ በተግባር ላይ ሲውል ባለሙያው ሊያከብረው የሚገባው የሙያው ደንብና የአሰራር ስነ ስርዓት ነው። ኦኬ የሙያው ደንብና የአሰራር ስነ ስርዓት ነው። የአሰራር ስነ ስርዓት ነው። ኦኬ የሙያ ስነ ምግባር ማለት ምን ማለት ነው? አንድ ሙያ በተግባር ላይ ሲውል ባለሙያው ሊያከብረው የሚገባው የሙያው ደንብና የአሰራር ስርዓት ነው። የሙያ ችሎታና ስነ ምግባር ማለት አንድ ሰው አንድን ስራ ለመስራት ያለው ብቃትና በሙያው የሚፈለገው የተግባር መግለጫ ባህሪ ማለት ነው። አንድ ሰራተኛ የሙያው ችሎታ ኖሮት የሙያ ስነ ምግባር ከሌለው የሚፈለግበትን አገልግሎት ስለማይሰጥ አያችሁ
አንድ ሰራተኛ የሙያ ችሎታ ኖሮት ነገር ግን የሙያ ስነ ምግባር ከሌለው ከሌለው ህብረተሰቡን ማርካት አይችልም። ስለዚህ ህብረተሰቡ የሚጠብቅበትን አገልግሎት መስጠት አይችልም ማለት ነው። የሙያ ችሎታ ኖሮት የሙያ ስነ ምግባር ከሌለው አንዳንድ ቢሮ ስትሄዱ እዛ ቢሮ ውስጥ የሚሰሩ ሰዎች ችሎታ አላቸው የተማሩ ናቸው ነገር ግን የሙያ ስነ ምግባር የላቸውም በሰዓቱ ላይ ገቡ ይችላሉ ሙያው የሚፈልገውን ስነ ምግባር የሚያሟሉ ስላልሆኑ ህዝቡ እርካታ አይሰማውም በነሱ መገልገል ማለት ነው። ሐኪም ቤት ውስጥ ብትሄዱ በርካታ ሰዎች በሙያ ስነ ምግባር ችግር ምክንያት መዳን ሲችሉ ሳይድኑ የሚሞቱ አሉ። የተሳሳተ መድኃኒት ስለሚታዘዝላቸው የመሳሰሉትን መጥቀስ እንችላለን። አንድ ሐኪም ታመው ወደ እርሱ ለሚመጡት በሽተኞች ተገቢውን ምክርና የሕክምና እርዳታ መስጠት የሙያ ግዴታው ሲሆን ህብረተሰቡ አስቀድሞ ራሱን ከበሽታ እንዲከላከል ማስተማር የሙያው ስነ ምግባር አንዱ ዘርፍ ነው። እንግዲህ ማስተማር ያንድ ሐኪም የሙያ ስነ ምግባር ነው ማለት ነው። ለምን ህብረተሰቡ ወደ በሽታ እንዳይገባ በተለያዩ ዕውቀትን በማጣት ምክንያት እንዳይታመም ማያስተምር ከሆነ የሙያውን ስነ ምግባር አልተወጣም ማለት ነው። በሌላ በኩል እንግዲህ ስለ መድኃኒት አወሳሰድ በሽታው በምን ምክንያት እንደሚከሰት ጥንቃቄ ስለሚደረግባቸው ጉዳዮች ሁሉ መተንተንና ግልጽ አድርጎ ማሳየት ይኖርበታል ማለት ነው። እንግዲህ እነዚህ ተግባራት የህክምና ሙያ ስነ ምግባሮች ናቸው። በእያንዳንዱ ሙያ ውስጥ በግብርና ሙያ ውስጥ ያሉትን ስነ ምግባሮች መተንተን ትችላላችሁ። በጋዜጠኝነት ሙያ ውስጥ ያሉ ስነ ምግባሮች መተንተን ትችላላችሁ። እኔ ግን በደፈናው አንድ እንድታሰላስሉት የምፈልገውን ጥያቄ ላስቀምጥላችሁ። የሙያ ስነ ምግባርን የሚያሻሽሉ መፍትሄዎች እነማን ናቸው? የሙያ ስነ ምግባርን የሚያሻሽሉ መፍትሄዎች መፍትሄዎች የምትሏቸውን ሞክሯቸው። አንድ የህክምና ባለሙያ ህብረተሰቡን ሰብስቦ ማስተማር ለህብረተሰቡ የሚሆን የህክምና ዕውቀት መስጠት የሙያ ስነ ምግባሩ እንደሆነ እናውቃለን። ነገር ግን ይህንን ማድረግ ያልቻለ ዶክተር የሙያ ስነ ምግባሩን እንዲጠብቅ እና የሙያ ስነ ምግባሩ እንዲሻሻሉ ምን መፍትሄ ማድረግ ይኖርበታል? ህብረተሰቡ ምን ማድረግ ይኖርበታል? መንግስት ምን ማድረግ ይኖርበታል? የሚለውን ጥያቄ ሞክሩት። በሌላ ክላስ ከማገኛችሁ ደህና ሁኑ። ቻው።